በመስቀል ላይ ዋጋን የከፈለው ስለሰው ልጆች ኃጢአት በመስቀል ላይ የተንጠለጠለው ሞቶ ያልቀረው ሞትና ሞጋው ምን አድርጎ የተነሳው የእግዚአብሔር ልጅ ጌታ ኢየሱስ ነው። እውነትም ሕይወትም መንገድም ጌታ ኢየሱስ ነው። አባቴ ኢየሱስ ክርስቶስ ሞቶታል። ስለ እርሱ ኃጢአት በመስቀል ላይ ዋጋ የከፈለው ጌታ ኢየሱስ ብቻ ነው። ስለ እርሱ ኃጢአት በመስቀል ላይ የተንጠለጠለው ውድ የእናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እኛ ኢትዮጵያውያን ለብዙ ሺህ ዘመናት በሃይማኖት በዘር ተከባብረን የኖርን ህዝቦች ነን። ከጊዜ ወደ ጊዜ እየታየ የመጣውን የእርስ በርስ ግጭት ሲስፋፋ ፖለቲከኞች የራሳቸውን ዓላማ ይዘው በተነሱ ሴረኞች በዘርና በሃይማኖት ተከባብሮ የኖረውን የኢትዮጵያ ሰላም እየናዱት ይገኛሉ። ስለዚህም ከዚህ ማጥሊያ ወጣን የሚችል አንድ ነገር ብቻ ነው። እርሱም ከሰው የምንጠብቀው ሰላም የለምና ለሀገር አንድነት ሰላምና ፍቅር ሁላችንም በመናምኑ እምነት ያለማቋረጥ ጸሎታችንን ወደ ፈጣሪና ድርስ። ይሄ የእለቱ የእናንተው መንፈሳዊ ሚዲያ መልእክታችን ነው። በእለቱ ለታደምጧቸው የሚገቡናቸው ካልናቸው መሰናዶቻችን መካከል ተሰማላችሁ፣ ነገር ግን አታስተውሉም። በመድራችን ኢትዮጵያ ላይ ፈጣሪ አስቀድሞ የተናገራቸውን መልእክቶች ተጸልዩበት ዘንድ በማሰብ በተደጋጋሚ ወደ እናንተ ስናደርስ ቆይተናል። ነገር ግን ከመስማት ባለፈ ቃሉን ወደ ጎን መተው እንጂ ህይወትን ሰጠው አንስቷልም። የትኛው ሆኖ ተመለከትን? የትኛውስ መች ተፈጸመ? የዘውትር ጥያቄያችሁን የሚፈታ አስቀድሞ በ2011 ዓ.ም ምረት የተነገረ ነገር ግን እስከ 2015 ማብቂያ የሚዘልቅ አስደናቂና አስደንጋጭ መልእክት ልናጋራችሁ ወደናል። የመልእክቱ ባለቤት በሰማይ በዙፋኑ ያለው ጌታችን በባሪያው ማስረሻ በላይ አማካኝነት ድምጹን ልኳል። ከመልእክቱ ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆን በጠባቂዎች በመከላከያ ሰራዊት ውስጥ ያሉ አዛዦችና የደህንነት ኃይሎች ጠቅላይ ሚኒስትሩን ከስልጣን ላይ ለማንሳት የተሴረ ሴራ መመልከቱንና አሳቻ ጊዜን እየጠበቁ መሆናቸውን፣ በሃይማኖት በፖለቲካ ግጭት እንደገና ደም ለማፍሰስ በርካታ ከተሞች ላይም የመንገዶች መዘጋጋት በኢትዮጵያ ስለሚጀመረው እስላማዊ ባንክ መከፈቱን ተከትሎ ስለሚሆነው እንዲሁም በሚቀጥለው ዓመት እጅግ አስፈሪ መከራ እንዳለም ጭምር ይነግረናል። እኚህንና ሌሎች በምድራችን ላይ ሊሆኑ ያሉትን አጥብቀን እንጸልይበት ዘንድ ልናስደምጣችሁ በዝርዝር ይዘነዋል። ከዛም ባሻገር የምታደምጡት አንድ ጉዳይ አለን። ሶፊያ ሽባባው ኦርቶዶክስ ልሆን ነው እያለች ነው። ለኢትዮጵያ ኦርቶዶክስም ያቀረበችው ጥያቄ መልስ ካገኘ ያለ ጥርጥር ሃይማኖቷን ለመቀየር በዝግጅት ላይ መሆኗንም ትናገራለች። አከታትለን የምናስደምጣችሁ ይሆናል። ሰላም፣ ጤና፣ ፍቅርና የሃያሉ እግዚአብሔር ጸጋና በረከት በያላችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እንሆ ሁሌም እንደምንለው እንደ አማኝ ወንጌላዊ እንደ ዜጋ ኢትዮጵያዊ እንደ ሰው ልጅም ዓለም አቀፋዊ ሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መንፈሳዊ መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን በጌታ ፍቃድ ልናደርስ መሰናዷችንን አጠናቀን በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በክብር በመጋበዝ እንደተለመደው ሁሉ መልካም እንድንሰራ ብርታት የሚሆነንን ሀሳብ አስተያየታችሁን ኮመንት መስጫ ሳጥኑ ላይ እንድታስቀምጡልንና ላይክና ሼር እንድታደርጉ በትህትና እየጠየቅን ወደ ዕለቱ ዝርዝር ጉዳዮቻችን አለፍን። በዕለቱ የመረጃ ሰዓታችን ብታደምጡት ወዳልነውና በቀዳሚነት ወደ ያዝንላችሁ መረጃችን ስንሻገር ከላይ በምስሉ ላይ የምትመለከቱትን መልእክት እውነተኛ በሆነው በእግዚአብሔር አገልጋይ ማስረሻ በላይ አስቀድሞ ኢትዮጵያንና በኢትዮጵያ ባሉ ህዝቦች ላይ ሊሆኑ ያሉትን እንዲሁም ሆኖ ያለፉትን ጠቅላይ ሚኒስትሩን አስመልክቶ ያስተላለፈው መልእክት እንዲህ ይደመጣል። ትሰማላችሁ፣ ነገር ግን አታስተውሉም። ሟርት አይደለም፣ ፈጥናችሁ ጸልዩበት። በዚህ ዓመት በኢትዮጵያ ብዙ ታዋቂ ሰዎች በተከታታይ የሚሞቱበት ዓመት ነው። በዓለም ላይም ታላላቅ ሰዎች ይሞታሉ። ከዚህ ዓመት ጀምሮ ዘግናኝና አስፈሪ እልቂትና ሞት በአማራ በአፋርና በትግራይ እንዲሁም በኦሮሚያ ክልል ይሆናል። በተያያዘ ከ2 እስከ 3 ዓመት በኋላም ምስራቅ አውሮፓ አካባቢ
አካባቢ እስከ ሩሲያ ድረስ አስፈሪ ሞትና ጦርነት ይመጣል። ከመጪው ወራት ቀምት ጀምሮ ስደት በሀገር ውስጥ ይሆናል። ደቡብ ወደ መሃል ሀገር፣ መሃል ሀገር ወደ ሰሜን፣ ሰሜን ወደ መሃል ሀገር ድብልቅልቁ ይወጣል። ራብ በኢትዮጵያ ይበረታል። ራቡን ተከትሎም ከኮሮና ይበረታ ወረርሽኝ ይከሰታል። ገንዘብ ወይም ብር የወረቀት ያህል ዋጋ ያጣል። የርስ በርስ ጦርነቱም ከዚህ ይከፋል። በተለያዩ የኢትዮጵያ ከተሞችና ገጠሮች አዲስ አበባን ጨምሮ ዘግናኝ እንግዲያዎች፣ የቦምብ ፍንዳታዎችና የቶክስ ልውውጦች ይኖራሉ። እጅግ ብዙ መሳሪያዎችና ፈንጂዎችንም ይያዛሉ። ጌታ ይመስገን። ነገር ግን በርትተን በጾምና በጸሎት እንድንጸልይ እግዚአብሔር ተናግሮኛል። ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ፣ ከምስራቅ ወደ ሰሜን፣ ከአንዱ ከተማ ወደ ሌላው ከተማ ሀገር ሁሉ ስደት ይሆናል። እግዚአብሔር እንደነገረኝና እንደነገርኳችሁ በኢትዮጵያ ላይ ዘግናኝ እልቂት፣ ረሃብ፣ ስደትና በሽታ አለ። በምስራቅ አፍሪካና በመላው አፍሪካ ረሃብ፣ ስደትና ጦርነት፣ በመላው ዓለም የበሽታ ወረርሽኝ፣ የእርስ በርስ ጦርነቶች፣ ረሃብና ጎርፍ ቀጣይ ነውጦች ሆነው ይቀጥላሉ። ከኢትዮጵያ ጋር ግብጽና ሱዳን ጦርነት ውስጥ ለመግባት ሲሯሯጡ አየሁ። በምስራቅ አፍሪካ ያሉት እነዚህ ሀገራት በክፉ ትዕቢት የተያዙ በመሆናቸው ልክ ከኢትዮጵያ ጋር ግጭት ውስጥ ሲገቡ ሱዳንና ግብጽ ላይ በተለይ ሱዳን ላይ ከፍተኛ ረብሻና አመጽ ሲነሳ አየሁ። ሱዳንም ግብጽም ከፍተኛ አደጋ ላይ ይሆናሉ። ግን በብርቱ ጸልዩ። የሰውም የንብረትም ሞትና ውድመት የሚደርስባቸው የአማራና የትግራይ ህዝቦች እልቂትና ሞት ይሆናል። በኢትዮጵያ ላይ ከፍተኛ ዝናብና ጎርፍ ይሆናል። ብዙ ችግርም በጎርፍ ምክንያት ይመጣል። እንዲሁም በአውሮፓ፣ በኤዥያ፣ በአሜሪካና በተለያዩ የዓለም ክፍሎች ላይ ከፍተኛ የጎርፍ አደጋዎችና የእሳት አደጋዎች፣ የአሸባሪዎች እንደ አዲስ መነሳትና የሆሞሴክሹዋል እንቅስቃሴ ይበረታል። በርትታችሁ ጸልዩ። በጸሎት ላይ ያለው በኢትዮጵያ በአራቱም አቅጣጫ ከፍተኛ ረሃብ፣ በሽታ እንዲሁም የህዝብ ግጭት፣ ተስፋ በመቁረጥ ህዝቡ ሲረበሽ፣ ጥቂቶች በዝርፊያ ሲደራጁ አየው። በዓለም አቀፍ ደረጃ ሰዎች ላይ በሽታዎች ሲወድቁ አየው። ብዙ ሰው በችግርና በረሃብ ምክንያት ሲሰቃዩና ሲንከራተቱ፣ እንዲሁም ሰይጣን በማጋጨት ወጥቷል። የቤተ ክርስቲያንንም ስም በማጥፋት ይወጣል። እግዚአብሔር አምላክ ሁላችንንም በፊቱ በንስሐ የምንሆን ከሆነ ፊቱን እንደገና እንደሚመልስ፣ የጠፋውን ክብር እንደሚያመጣ፣ ብዥታዎች ሁሉ ከቤቱ ይወገዳሉ ተናግሮኛል። በሚቀጥለውም ዓመት እጅግ በጣም አስፈሪ የሆነ መከራ ይመጣል። ከማይገባችሁ የኃጢአት ሕይወት ተለዩ። እኔንም በመፍራት ተመለሱ። ካልሆነ ቤቴን ለመቀደስ አስነሳለሁ። የበደላችሁትን ሁሉ ይቅር በሉ። መታወቂያችሁ ፍቅር ይሁን። ትምክታችሁና የልብ ደንዳናነታችሁን አስወግዱ። በፍቅር ተመለሱ። ከአፍ ባልሆነ ከእውነት ተዋደዱ። እኔም በመካከላችሁ ሆናለሁ። እናንተ ግን አመፀኛ ሕዝቦች ናችሁ። እንደገና እርስ በእርሳችሁ ግጭት፣ መተላለቅና መጠፋፋት ይሆናል። በወንጌላውያን አብያተ ክርስቲያናትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም መከራ ይሆናል። የማትታዘዙ ከሆነ ረሃብ፣ በሽታና ግጭት በምድራችሁ ላይ በከፋ ሁኔታ እንደገና ታሪካችሁ ይሆናል። በኢትዮጵያ ላይ ስለሚጀምረው እስላማዊ ባንክና ሀገሪቷ ላይ እጅግ ታላቅ መስጊድ ተሰርቶ ብዙ የዓለም እስልምና ተከታዮች ሲመጡ አየው። ለጥቂት ጊዜ ገናና መስለው የሚታዩበት ወቅት አለ። መኖራቸው እስከማይታወቅ ድረስ መታሰቢያ እንዳይኖር በማድረግ ወደ ቤቴ እመልሳችኋለሁ ብሏል ጌታ እግዚአብሔር። አንዳንድ ቦታዎች ላይ ነውጦች ይኖራሉ። በአንዳንድ ከተሞች ላይ ቤተ ክርስቲያናት ሲቃጠሉም አይቻለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አብያተ ክርስቲያናት ዙሪያ ውጥረት ሲሆን አየው። በየቦታው ሰላማዊ ሰልፎችና የመንገድ መዘጋጋቶች፣ የተለያዩ ነውጦች ሲሆኑ አየው። አሁንም እኔን ለማይፈራና ለማይታዘዝ ህዝብ ከፊቱ መከራ አለ። ነገር ግን ህዝቤ ወድቆ ፊቴን ቢፈልግና ቢጸልይ ወደ ምድሪቷ የምመለስበት ጊዜ ይሆናል አለኝ። ሁላችንም መነቃቀፉን፣ ጥላቻውን ትተን ፍቅርን ባስተማረን በአምላካችን እግዚአብሔር ፊት እንጸልይ። ዛሬም እርሱ እኛን ይወደናልና። በትላንትናው ቀን ጳጉሜ 2 ሌሊት ላይ አንድ ከበድ ያለ ራእይ በጸሎት አያለው። እግዚአብሔር አምላክ ተናገረኝ። በዚህ ስፍራ ላይ የጻፍኩት በራዩ ላይ ካየሁት ውስጥ ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆን ለአንባቢው ለጸሎት እንዲሆን አድርጌ ራዩም በጠቅላይ ሚኒስትሩ ዙሪያ ያሉ ሰዎች መሃል ጥቂቶቹ ከፍተኛ ገንዘብ ተከፍሏቸው ይህን ሰው በማፈንና በማገት ከስልጣን እንዲወርድ ለማድረግ ሴራ እንደተቀነባበረ አየው። ከነዚህ ሰዎች መካከል ጠባቂዎች፣ በመከላከያ ሰራዊት ውስጥ ያሉ አዛዦችና የደህንነት ኃይሎች ወዘተ አየሁኝ። እነዚህ ግለሰቦች ይህን ሰው አሳቻ ጊዜ እየጠበቁ ነው። ሁላችሁም ለዚህ ሰው እንድትጸልዩ አደራ አላለው። አሁንም ያልቆሙ ነውጦችና ግርግሮች በተለያዩ ከተሞችና ህዝቦች መካከል ሲሆን አየው። አጥብቀን እንጸልይ። በሀገሪቷ ላይ ከሚሆነው አስቸጋሪ ህይወት የተነሳ ሰዎች በከፍተኛ ልመናና ውድቀት ስር ሲሆኑ አይቻለው። አጥብቀን እንጸልይ። አሁንም በሰዎች አይምሮ ውስጥ እያለፈ የኢትዮጵያ ቤተ ክርስቲያንን ለማፍረስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና የኢትዮጵያ ወንጌላውያን አብያተ ክርስቲያን ላይ ያነጣጠረና ንጹሐንን ደም ለማፋሰስና ለመጉዳት ሰይጣን በሚያስበው ላይ አጥብቃችሁ ጸልዩ። ሰይጣን እንደገና በ2011፣ በ2012፣ በ2013
2013 በ2014 እና በ2015 በሃይማኖትና በፖለቲካ ግጭት እንደገና ደም ለማፋሰስና ህዝብን ለማጫረስ አስቧል። አጥብቃችሁ ጸልዩ። እንዲሁም ለጠቅላይ ሚኒስትር ዶክተር አብይ አህመድና ለቀድሞ የትግራይ ፓርቲ ህዋት በአጠቃላይ በሀገሪቱ ላይ ጠላት ከፍተኛ ድንጋጤ ሊያደርግ በአጠቃላይ ምድሪቷ ላይ የጠላት እቅድ እንዳይሆን ሁላችንም በእግዚአብሔር ፊት ጊዜ ወስደን እንጸልይ። በሁሉም አቅጣጫ ድንገተኛ የልብ ሐዘንና ድንጋጤ ዳግም እንዳይሆን ሁላችንም የእግዚአብሔርን ፊት በመፈለግ በፊቱ እንጸልይ ዘንድ አደራ አላለው። ግን ልብ ሰባሪ ነገር ይሆናል። የብዙ ሐሰተኞች አገልጋዮች መገለጫ ዓመት ነው፣ ግን በተከታታይ ዓመት ይቀጥላል። ከቤተ ክርስቲያን ፊት አስፈሪ የጦርነት ጊዜ ነው። እግዚአብሔር ይህንን ዘመን በአንድ በመያያዝ የማይሰሩት ከሆነ ዋጋ የሚከፍሉበት ዘመን ከፊታቸው እንደሆነ ተናግሮኛል። እንዲሁም መንፈስ ቅዱስ የሚያዝንበት ልምምዶች ከቤተ ክርስቲያን ውስጥ ማስወገድ ይኖርብናል። ሁላችንም በፊቱ በንስሐ ወድቀን ማረን፣ በእኛ ላይ የሆነብንን ውርደት ተመልከት እንበለው፣ እንመለስ። እንቢ ብንል ከፊታችን ሌላ መከራ አለ። በፊታችን የረሃብ፣ የስደት፣ የእርስ በርስ ግጭትና ዘረኝነት፣ የትኛውም ሀገር ሊያድነን የማይችል ችግር ከፊታችን አለ። ፈጥነን ንስሐ ገብተን አድነን እንበለው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይጠብቃትም። ይህንን መልእክት ሼር በማድረግ እንዲሁም በመጸለይ አብራችሁን ለምትሆኑ ሁሉ እግዚአብሔር አምላክ ይባርካችሁ። በኢየሱስ ክርስቶስ ኃይል ስም አሜን። ነሐሴ 7 ቀን 2011 ዓ.ም የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን ሲል የእግዚአብሔር አገልጋይ ማስረሻ በላይ በ2011 ዓ.ም ላይ በፌስቡክ ገጹ ላይ በኢትዮጵያና ከባህር ማዶ ባሻገር የሰማቸውን ድምፅ በጽሑፍ ያሰፈረውን መልእክት ያደመጣችሁትን ይመስል ነበር። ወደ ቀጣዩ መረጃችን ስንሻገር ሶፊያ ሽባባው ኦርቶዶክስ ልሁን እያለች ነው። አስከትላም ይድረስ ለኦርቶዶክስ ጳጳሳትና መምህራን፣ ይህንን አድርጉና እኔን ወደ ኦርቶዶክስ መልሱኝ። ሰዎች የኦርቶዶክስ ሃይማኖትን እንዲቀይሩና ወደ ፕሮቴስታንት እንዲፈልሱ የሚያደርጉት ቃሉን የማያውቁ ከራሳቸው ፍልስፍና ጋር ተቆራኝተው ከቃሉ ጋር ጠበኞች የሆኑ እጅግ በሚያሳፍር ሁኔታና ደረጃ ከመጽሐፍ ቅዱስ ጋር ፈጽሞ የሚጣረስና የሚቃረን ትምህርቶችንና ስብከቶችን በማናለብኝነትና በድፍረት ለግል ክብራቸውና አንቱታ ብቻ ስፍራ በመስጠት የሚሰብኩ መምህራን አዋቂ መምህራን ተብሎ በኦርቶዶክስ ውስጥ ትልልቅ ስም ይዘው ለመማርም ሆነ ከስህተታቸውና ከአደገኛ ድፍረታቸው ለመመለስ ፈቃደኛ ካለመሆናቸው አልፎ እውነትን የሚያስተምሩትን ማሳደድ ዋና ተልኳቸው ማድረጋቸው እጅግ የሚያሳዝንና የተጠሩባትን የቤተ ክርስቲያኒቷን ክብር የሚያጎድፍ ነው። ተሳስተው የሚያስቱና ቃሉን ያላነበበውንም ምዕመን እነሱን አምኖ ተከትሎ ወደ ስህተት ገደል እየገባ መሆኑ ከምንም በላይ ያሳዝነኛል፣ ያሳስበኛልም። አንድ መጽሐፍ ቅዱስን ያነበበና የጌታችንን የኢየሱስ ክርስቶስ ስም ደጋግሞ ያነሳ የኦርቶዶክስ አስተማሪ ወይም ዘማሪ ሲነሳ መናፍቅ ነው እያሉ የሚያሳድዱ ከመጽሐፍ ቅዱስ እውቀት የጸዱ መምህራንና ካህናት ናቸው የኦርቶዶክስ ዋና ጠላቶች። እነዚህንም ነው ቤተ ክርስቲያኒቷ ትኩረት ሰጥታ ቁጭ ብለው መጽሐፍ ቅዱስን እንዲማሩ ማስገደድና ማረም የሚኖርባት። የኦርቶዶክስ ቤተ እምነት የሚፈልሰውን ምዕመን ማስቀረት አልፎም የኮበለለውን የመመለስ ፍላጎቱ ካላት ወንጌልን አጥርተው የሚሰብኩትን ማሳደድና ማግለል ታቁም። መጽሐፍ ቅዱስን ሳይሳቀቁ በሚገባ የሚያስተምሩ መምህራንን ታብዛ። የዓለም ሁሉ መድኃኒት ለሆነው ለጌታችን ለኢየሱስ ክርስቶስ የሚገባውን ክብርና ምስጋና እውቅና ትስጥ። ያኔ ወደ ኦርቶዶክስ ከሚመለሱት ቀዳሚዋ እኔ እሆናለሁ። ስለ ኢትዮጵያ ኦርቶዶክስ አስተምህሮቶች ያሳስበኛል ስትል ያስተላለፈችው መልእክት ያደመጣችሁትን ይመስል ነበር። የእናንቱ ተካሾች ዋሽተው ነው። እኛ ደግሞ በምሳሌ ክብር ለሚገባቸው ክብር እውነትን ለትውልድ ልንገሳለን። ወንድሞች እህቶች፣ እና ቤተክርስቲያን ስለ ክርስትና ዛሬ በዚህ ለመኖራችን እጅ የተወደደች 66 ህብረብሔራዊ ቀለም ያላት ታላቂቷ ደግሞ በዓለም ላይ አሉ ከሚባሉ ሀገር ቀደምት ነች። ይሄ ማምርባት የሚሆኗ እምኮራባት እግዚአብሔር ሀገር ብሎ ሲጠራ ኢትዮጵያ ብሎ የጠራት በዚህ ምድር መፈጠራችንና በቅድስት ቤተክርስቲያን የወንጌል አገልግሎት እዚህ መድረሳችንን ሳስብ እግዚአብሔርን ከልብ አመሰግናለሁ።
ود የናንተው መንፈሳዊ ዩቲዩብ ቻናላችን ቤተሰቦች እንሆ በእለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከያሉበት ታማኝ የመረጃ ምንጮች አጠነካክረን ባደመጣችሁት መልኩ ወደናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎችን ለማግኘትና ለመከታተል የናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትከታተሉን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማረጋችሁን አትርሱ። ሐሳብ አስተያየታችሁ ያበረታናልና ሐሳብ አስተያየታችሁን ኮሜንት ላይ እያስቀመጣችሁ መሰናዶቻችንን ኮደዳችኋቸውም ላይክ ያደረጋችሁ አብሮነታችሁን አሳውቁን ይያልን። የዛሬውን የመረጃ ሰዓታችንን በዚሁ አበቃን። በሌሎች ትኩስ አዳዲስና ወቅታዊ ሆኑ መንፈሳዊ መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በእያላችሁበት ያለን ጥጉሉ የበዛ ይሁን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለህዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። ክርስቶስ ልጆች በመስቀል ላይ ዋጋ የከፈለው ክርስቶስ ልጆች ኃጢአት በመስቀል ላይ የተንጠለጠለው ሞቶ ያልቀረው ሞትና ሞጋው ድናድርጎ የተነሳው የእግዚአብሔር ልጅ ጌታ ኢየሱስ ነው። እውነትም ህይወትም መንገድም ጌታ ኢየሱስ ነው። አባቴ ኢየሱስ ክርስቶስ ሞቶታል። ስለ እርሱ ኃጢአት በመስቀል ላይ ዋጋ የከፈለው ጌታ ኢየሱስ ብቻ ነው። ስለ እርሱ ኃጢአት በመስቀል ላይ የተንጠለጠለው Yeah.